ሰላም የካሱ ቴክቲፕ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ፒስ አለን፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ ምንድነው? ቲክቶክ ላይ በርዝዴታችሁ ሞኔታይዝ ለማድረግ በርዝዴት ሪል የሆነ በርዝዴቱን ማወቅ አለብንና በርዝዴታችሁን ታላውቃችሁ እንዴት አድርጋችሁ ያን በርዝዴት ማግኘት እንደምትችሉ ነው ማሳያችሁ ማለት ነው። እሺ በመጀመሪያ ቲክቶክ አካውንታችንን እንከፍታለን ማለት ነው። ቲክቶካችንን እንከፍታለን። ከዛ እዚህ ጋር እንደምታዩት ፕሮፋይል የሚለውን እንነካለን። ፕሮፋይል የሚለውን ከነካን በኋላ እዚች ጋር እንመጣና ሶስት ሰረዟን እንነካታለን። ከዛ በኋላ ሴቲንግ እንደ ፕራይቬሲ የሚለውን እንነካለን። ይሄን ከነካን በኋላ እንደዚህ ወደታች ስክሮል እናደርግና እዚች ጋር ሪፖርት ፕሮብሌም ይላል እሱን እንነካለን። እሱን ከነካን በኋላ እንደዚህ ወደ ታች እናደርግና አካውንት እንደ ፕሮፋይልስ የሚላለን እሱን እንደዚህ ተነካን በኋላ ደግሞ ምንድነው እዚህ ጋር የምናደርገው እሺ ፕሮፋይል ኤዲቲንግ ፕሮፋይል የሚላል እሱን እንነካለን። እዚህ ጋር ምክንያቱም ሶልቭ ማድረግ የፈለጋችሁትን ነገር ማለት ነው። እኛ ግን እዚህ ውስጥ የፈለግነው ነገር ስለሌለ እንነካለን። አዘርስ የሚለውን እንነካና አዘርስ የሚለውን ከነካን በኋላ ይሄ እኔ ሪፖርት ያደረኩት ነው ይሄኛው ማለት ነው። ግን አሁን ምሳሌ እናንተ እዚህ ጋር እንደ አይነት ነገር ስለማይኖር እዚህ ጋር የሚታዩትን እዚህ ጋር ያያችሁትን ቴክስት እዚህ ጋር ቪው ፊድባክ የሚለውን ተነካችሁ በኋላ ምን ታደርጋላችሁ ማለት ነው። ይሄን እንዲተነኩና ማለት ቴክስት ቦታ ያመጣላችኋል። እዚህ ጋር ያሳየዋችሁን ቴክስት እዚህ ጋር ትጽፋላችሁ ማለት ነው የምትፈልጉትን እናንተ። ምክንያቱም በራሳችሁም ቃላት መጻፍ ትችላላችሁ። የራሳችሁን እንግሊዘኛ ተጠቅማችሁ በርዝዴታችን ጠፍቶብኝ ነው እንዴት አድርገን ነው ማግኘት የምንችለው ሪፖርት ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ በርዝዴት ማግኘት ትችላላችሁ። ሌላውና በርዝዴታችሁ ከጠፋባችሁ ደግሞ ይሄ መቀየር ከፈለጋችሁ ነው ብዙ ጊዜ የምትጠቀሙት። ግን ደግሞ ማወቅ ብቻ ከፈለጋችሁ መቀየር ካልፈለጋችሁ በርዝዴቱን ምንድነው የምናደርገው? እዚህ ጋር እንመጣና ፕራይቬሲ የሚለውን እንነካለን። ፕራይቬሲ የሚለውን ከነካን በኋላ እዚህ ጋር ዳውንሎድ ዳታ ይላል። ዳውንሎድ የሚለውን እንነካለን። ከዛ በኋላ ምንድነው የምናደርገው? እዚህ ጋር ሁለት አማራጭ አለ። በጄሰን ነው ወይስ በቴክስት ነው ዳታችሁን ኤክስፖርት ማድረግ የምትፈልጉት የሚለውን በፈለጋችሁ ኦፕሽን ተጠቀሙና ኤክስፖርት ወይም ታደርጉታላችሁ ማለት ነው። ቶሎ 4 ቀን ገደብ አለው። አሁን ምሳሌ ዳውንሎድ ዳታ የሚለውን ስነካኒ አዝዤዋለሁ ኦልሬዲ። ግን ምንድነው የሚያሳየኝ እዚህ ጋር 4 ቀን በኋላ ተራቀም በኋላ ዳታ ማግኘት እንደምችል ያሳየኛል ማለት ነው። ስለዚህ በዚህ መልኩ ነው ማለት ነው ዳታችንን ማግኘት የምንችለው። በእንደዚህ አይነት መልኩ ሶልቭ ማድረግ እንችላለን ማለት ነው የበርዝዴት ችግር ማለት ነው። ቲክቶክ ላይ ያስቸገራችሁ ሰዎች እንደዛ አድርጋችሁ ሶልቭ ማድረግ ትችላላችሁ። እንግዲህ ቪዲዮውን ከወደዳችሁት ላይክ አድርጉ። የዩቲዩብ ቤተሰብ ካልሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ቪዲዮ በድጋሚ በሌላ ቀን እስከምንገናኝ ድረስ ሰላም ሁኑልኝ እላለሁ። ባይ ባይ።